መሐመድ ባላሎ ካሻሻመን ነኝ የመጣሁት። አቀባበሉ በጣም ተመችቶናል። ገና ከመግባታችን ነው ብዙ ነገር ያደረጉልንና መንገዱም ጥሩ ነበር። በጣም ተመችቶናል። በጣም ተዘጋጅተን የመጣነው ባሉ ለማክበር ከአዲስ አበባ ህዝብ ጋር በፍቅር ባሉ ለማሳለፍ ተዘጋጅተናል። ተዘጋጅተንበት ነው ደግሞ የመጣነው። ስሜ አብዱራህማን ቁፋ ይባላል። የመጣሁት አዳሚ ቱሉ ከተማ እኛ ሬቻ ለማምጣት ከወራት በፊት ነው የተዘጋጀ ነው። ያው ሬቻ መንገድ ላይም እየመጣን ያለው የአዲስ አበባ ከተማ ቅብብል በጣም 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 የሚያስደስት ነው። እናትም አባትም ወንድማሞቹም ሁሉ ሰው ሁሉም ቤተሰብ ጋር በጣም በጣም በፍቅር ልናሳልፍ ቀጥለንም ለማጨው ተዘጋጅተን በጣም ፈታ ብለናል። በጣም ተመችቶኛል። በጣም ደስ ይላል። በጣም ያደስታል። በጣም ሁሉም ሰው ያው በጥሩ ፊት እያሳየ ነው። እኛም እንደዛ በጣም ደስ ብሎኛል። ስለቀበላችሁን እናመሰግናለን። ኢሬቻ ያው አሁን ተዘጋጅተን እየጠበቀን ነበረ። ያው ዛሬ አላህ አደረሰን። የመጣ አዳሚ ቱሉ ጅዶ ኮምቦልቻ ወረዳ ነኝ። አቀባበሉ አሪፍ ነው። የዚህ የአካባቢ ህዝብም እናመሰግናለሁ። አብረን እናሳልፋለን። ብሔር ብሔረሰብ ሁሉ አብረን ለማሳለፍ ተዘጋጅተናል። መጪ አመት ልጄ ሚስቴን ይዤ ለማምጣት ተዘጋጅቻለሁ። ደስ ብሎኛል። ከብሔር ብሔረሰብ ጋር ሁሉም ብሔር ብሔረሰብ እንኳን ለኢሬቻ 2021 ዓመት በሰላም አደረሰን ለማለት ፈልጋለሁ። እንግዲህ ያው ኢሬቻ በዓል እንደምታዩት ሞቅ ደመቅ አድርገን እንግዶችን እየተቀበልን ነው። ባህላችን ነው፣ ኢትዮጵያዊነት ነው፣ ባህላችን ነው። ከጥንት ከአያት ከቅድመ አያቶቻችን ባህላችን የሆነ ነው እንግዳ አቀባበል። ያው ኢሬቻ ትርጉሙ ራሱ ሰላም ነው፣ ፍቅር ነው፣ መቻቻል ነው፣ መከባበር ነው። ኢሬቻ ራሱ ኢሬቻ ባህላችን ነው። ስለዚህ ኦሮሞ አቃፊ ነው። ባህላችንን በሰላም እንደምናከብር እርግጠኛ ነኝ።